በቅርብ ጊዜ ሶስት የክሬዲት ሬቲንግ ድርጅቶች የሀገራትን የብድር የመክፈል አቅም የሚመዝኑ ድርጅቶች ናቸው እነዚህ። በዚህ ነው የሚታወቁት ብዙ በተለይ ደግሞ የግል አበዳሪዎች በሚያበድሩበት ጊዜ የሚያያቸው ነገሮች የእነዚህ ድርጅቶች የሚያስቀምጧቸውን ምዘናዎች ነው። እና ሶስቱም በቅርብ ጊዜ ኢትዮጵያ ላይ የኢትዮጵያ ካሳየችው የብድሮችን አስተካክላሉ ብላ ካሳየችው ኢንትረስት ተነስቶ ሁሉም ቅነስ አድርገው ነበረ። የኢትዮጵያ አስተካክላሉ ያለችው ብድር ወይም ዴት ሪስትራክቸሪንግ የሚባለው ከባለፈው ዓመት ጀምሮ የጂ20 የሚባሉ ሀገራት የዓለም ላይ ያሉ ትላልቆች በጣም ሀብታም ከሚባሉ ሀገራት ውስጥ የሚመደቡት ለሀገሮች ከኛ የተበደሩትን ብድር ለማስተላለፍ ወይም ሰስፔንድ ለማድረግ በትንሽ ጊዜ ለማስተላለፍ እንዲያግዟቸው ተብሎ ከ73 ሀገሮች መርጠው ያስቀመጡት ኢኒሽቲቭ ወይም አዲስ የጀመሩት ኢኒሽቲቭ ነበረ። ከዛ ውስጥ ወደ 40 የሚሆኑ ሀገራት ኢትዮጵያን ጨምሮ ይህን ነገር ኦልሬዲ ጥቅም ላይ አውለውታል። በአጠቃላይ አንድ ላይ ወደ $5 ቢሊዮን የሚሆን ብድር መከፈል የነበረበት ወደ እንዲገፋ አድርገዋል። ይሄ 5 ቢሊዮኑም የኢትዮጵያ አይደለም፣ ግን ከ40 ሀገሮች ውስጥ አንዷ ኢትዮጵያ ነች። ከዚህም አልፎ ከሶስት ወር በፊት ሌላ እንደዚሁ ሌላ ይሄን ኢኒሽቲቭ አስተካክሎት ነበረ። እሱ ላይ ምንድነው የሚለው ከዚህም በኋላ የብድር ቅነሳ ወይም ብድር ሪስትራክቸሪንግ ወይም መስተካከል እንዲደረግ የሚፈልጉ ሀገሮች ካሉ፣ በጣም የተቸገሩ ሀገሮች ካሉ ማድረግ የሚችሉበትን አሰራር አስቀምጦ ነበር። ግን ይህንን ለማድረግ ከነዚህ ሀገሮች የብድር ለማስተካከል ከእነዚህ ሀገሮች ሌሎች ከተበደሯቸው የግል አበዳሪዎችም ተመሳሳይ ወይም ተመጣጣኝ የሆነ የብድር ማስተካከያ መጠየቅ አለባቸው የሚል ነው። እና ልክ ይህንን ኢትዮጵያ ልትጠይቅ ትችላለች የሚል ሪፖርት ሲወጣ ነው ከገንዘብ ሚኒስቴር እነዚህ የብድር ምዘና የኢትዮጵያ የብድር ምዘና አቅም የተቀነሰው ማለት ነው። ከሱም በላይ ደግሞ የኢትዮጵያ የዩሮ ቦንድ የሚባለው ወደ $1 ቢሊዮን የያዙት አለ፣ ኢንቨስተሮች የያዙት አለ። እሱ ራሱ ይልዱ ወይም ይልድ ነው የሚባለው፣ እሱም ቀንሷል። ወለድ አይመስለኝም፣ ግን ያው ተፈላጊነቱ ቀንሷል። ምክንያቱም የኢትዮጵያ መክፈል እንደማትችል ላትችል ትችላለች የሚል ስላሳየች ማለት ነው። እና ከዚህ ጋር ተያይዞ አሁን የትልቁ እስካሁን ድረስ ሙሉ በሙሉ አልተወሰነም። የገንዘብ ሚኒስቴር እስካሁን ድረስ ከአይኤምኤፍ ጋር ሆነን አጥንተን ምን ማድረግ እንዳለብን ወይም ደግሞ ምን ያህሉን አስተካክሉን እንደምንል እንጠይቃለን ያሉት መጀመሪያ እሱ እናያለን ያሉት። እና ምንም ብዙም ነገር ላይፈጠር ይችላል። ምክንያቱም አንደኛው በጣም ትንሽዬ ከሆነ ብድር ለማስተካከል የሚጠይቁት ተመሳሳይ ነገር መጠየቅ ላይኖርባቸው ይችላል ከግል አበዳሪዎች። ግን አሁን የግል አበዳሪዎች ጋር ሄደው ሀገሪቷ ሄዳ መክፈል አልችልም ብድሬን፣ ስለዚህ ይስተካከልልኝ ካለች የዲፎልት እንዳደረገች ነው የሚቆጠረው፣ ወይም መክፈል እንዳልቻለች ነው የሚቆጠረው። መክፈል እንዳልቻለች የሚቆጠር ከሆነ ደግሞ ከዚህ በኋላ ብድር ለማግኘት በጣም የሚከብድ ነው የሚሆነው። የወለዱ ይጨምራል፣ ግሬስ ፔሪዮዱ ወይም የሚከፈልበት ጊዜ በጣም ይቀንሳል። ከዚህ በኋላ ይከብዳል ማለት ነው ለሀገሪቷ ብድር ለማግኘት። እና ይሄ በቅርብ ጊዜ የመጣ ችግር አይደለም። ላለፉት 2-3 ዓመታት ስንል የቆየነው ነገር ነው። በጣም ብድር እየጨመረ ነው። እነዚህ ለብድር የተወሰደባቸው ፕሮጀክቶች በጊዜም አያልቁም፣ ከተባላቸው ብር በላይ ነው እየወሰዱ ያሉት። ይሄ ብድር የሆነ ሰዓት ላይ ለመክፈል አስቸጋሪ ነው፣ ምክንያቱም ፕሮዳክቲቭ ሆኖ አልመለሰም እነዚህ ፕሮጀክቶች። አስቸጋሪ ነው የሚሆነው መንግስት የሚያወጣውን ብር የሚበደረውን ብር መቀነስ አለበት ብለን ስንከራከር የቆየነው ነገር ነው። ይሄ ጊዜው ደርሶ አሁን ባለፈው ዓመት የፖለቲካም ችግር ነበረ፣ ኮቪድ ችግር ፓንደሚክም ነበረ።
ሁለቱ ተቀላቅሎ በጣም ከበድ ያለ ኢኮኖሚያዊ ቀውስ እየመጣ ይመስላልና እሱ ላይ ነበር ማለት ነው። እኔ ግን አንድ እንትን ያለኝ ይሄ በኮቪድ ምክንያት ነው አይደለም አንዱ ሄን ፋሲሊቲ የሰጡት የበለጸጉት ሀገራት የጂ20 አሁን የሚለው ፓንዴሚኩ ሁሉም ሀገሮች ላይ የኢኮኖሚ ችግር ስለፈጠረ በሚል ብዙዎቹ የሚያደጉት ሀገሮች ለዜጎቻቸው ለካምፓኒዎቻቸው ድጎማ እየሰጡ ነው። አሁን ብዙዎቹ አየር መንገዶች የአሜሪካ አየር መንገዶች ትላልቆቹ ሁሉ ከፌደራል መንግስት በቀጥታ ድጎማ እየተደረገላቸው ነው ያሉትና ልክ እንደዛ ሁሉ ይሄ ፓንዴሚኩ ያስቸገረው የኢኮኖሚ ችግር የታዳጊ ሀገሮችን ማፌክት ስለሚያደርግ ብለው አይደለም ወይ ይሄን ኤክስቴንድ ያደረጉት ነገሩን መጀመሪያው ነው? አዎ እኮ ኤክስቴንድ ያደረጉትን የተጠቀመችው አለ ኢትዮጵያ ከሌሎች 40 ሀገሮችም አሉ የሁሉም ተደማምሮ ወደ 5 ቢሊዮን ዶላር የሚል ተገፍቷል ወደፊት። ሶ ሬዲሱን ተጠቅማለች ሀገሪቷ። ከሱም ያለፈ ነው ይሄኛው ኮመን ፍሬምወርክ የሚባለው ማለት ነው። ሶ ከሱም ያለፈ ነው ልክ እንደ የግሪክ ኢሹ ማለት ነው። ሶ የሁሉም ሀገር በዛ ጊዜ ሁሉም ሀገር በ2008-2009 የፋይናንሻል ክራይሲስ ወይም የሚባለው የዛሬ ከ10 ዓመት በላይ የነበረው የኢኮኖሚያዊ ቀውስ ጊዜ ሁሉም ሀገሮች ተጎድተው ነበረ። ግን ግሪክ ነው የለያት ነገር ምንድነው በጣም ብዙ ተበድራ ነበረ መልሰ መክፈል አቁመዋ በጣም ትንሽ የነበረ። ሶ የተደረገላቸውም ድጎማ ስላልበቃ ነው ወደዛ ሄዱት። ሶ ይሄም የኦሬዲ ሀገሪቱ የተጠቀመችው የካሰራር ውስጥ የተጠቀመችው ነገር አለ ከሱ ማልፌ ሊድ ስላለች ነው። የኢትዮጵያ መንግስት የወሰደው ወይ ደግሞ ሀገሪቷ የወሰደችው ብድር ብዙዎቹ ብድሮች የመንግስት የልማት ድርጅቶች መንግስት ዋስትና ሰጥቷቸው የተወሰዱ ብድሮች ናቸው። ምናልባት ከአራት ዓመት አካባቢ በፊት ጀምሮ ሊመለስ እንደማይችል እዳ እየበዛ እንደሆነ በደንብ መንግስት ተረድቶት ነበር እና የዛን ወቅት ላይ ዶክተር አብርሃም ተከስተ ሚኒስተር እያሉ የገንዘብ ሚኒስተር ኢትዮጵያ ካሁን በኋላ የኮመርሻል ሎን አትበደርም፣ ኮመርሻል ሎን ማለት የወለድ መጠኑ ከፍ ያለ የፎይታ ጊዜው አጭር የመክፈያ ጊዜው አጭር የሆነ አይነት ብድር ካሁን በኋላ ኢትዮጵያ አትበደርም። የምናተኩረው ኮንሴሽናል ሎን የሚባለው የአነስተኛ የወለድ መጠን ያለው ረጅም ዓመት የመክፈያ ጊዜ የፎይታው ጊዜውም የሰፋ አይነት ብድሮች ነው የምንበደረው የሚል ሜጀር የሆነ ወይ ደግሞ ተለቅ ያለ አይነት የፖሊሲ ለውጥ መጥቶ ከቅርብ ጊዜያት ወዲህ ካየን መንግስት እየተጠቀመ ያለው መንገድ በእርዳታዎች ካልሆነ በስተቀር በብድር የሚሰሩ አዳዲስ ፕሮጀክቶች ብዙም እያየን አይደለም። በመጨረሻ ጊዜ የዩሮ ቦንድ ከተሸጠ በኋላ የኢንዱስትሪ ፓርኮች ግንባታ ነበረ፣ ትልልቅ ኢንቨስትመንቶች ነበሩ። ግን ከዛ በኋላ ያ ነገር እንደሌለ ታይቷል እና ነገር ግን ከዛ በፊት ሲወሰዱ የነበሩት አይ ቲንክ 28 27 ቢሊዮን ዶላርስ አካባቢ መሰለኝ የኢትዮጵያ የዴት ኤክስፖዠር ያለባት የኢትዮጵያ የውጭ ዕዳ ከግልም ከሌሎች አበዳሪዎች። ያ ግን ቢቆምም ያ መከፈል አልተቻለም እና በዛ ምክንያት ይመስለኛል አሁን ነገሮች ጫና እየመጡ ያሉት እንጂ መንግስት ቀድሞ ተገንዝቦታል መውሰድም እንደማይችል መክፈልም እንደማይችል። አሁን ከኤስኦኤች ለዛውም የሚበደሩት ቀንሷል በዚህ ዓመት ባለፈው ዓመትም ቀንሷል ድራቸውን ቀንሷል። የልማት ድርጅቶች የመንግስት የልማት ድርጅቶች ሲበደሩ መንግስት ገንዘብ ሚኒስተር ነበር ዋስትና እየሰጠ በመንግስት በኩል ነበረ ብዙ ብድሮች የሚመጡት። አሁን ይሄ ነገር እየታየ ያለ ይመስለኝ በትክክል አገሪቱ ውስጥ ያለው የኢኮኖሚ የምጣኔ ሀብት ሁኔታን ነጸብራቅ ወይ ደግሞ ሪፍሌክሽን ነው እያየን ያለ ነው እንጂ አሁን በብዙ መንገድ ብድር እንደቀነሰ መረዳት እንችላለን። ከውጭ የሚመጣ ብድር የሚመጡትም አነስተኛ የወለድ መጠን ያላቸው ረጅም ዓመት 20 ዓመት 25 ዓመት የመክፈያ ጊዜ ያላቸው ናቸው። ግን ያ ተጠራቅሞ አሁን መክፈያው ወቅት ሲደርስ በደረሰ ሰዓት አገሪቱ ሌላ ከፍተኛ ችግር ውስጥ ወይ ቀውስ ውስጥ ነው ያለችው። በግጭት ምክንያት የኑሮ ውድነት ጥግ ነክቷል። መንግስትም ኢኮኖሚውን ወይ ደግሞ የማክሮ ኢኮኖሚውን ለማስተካከል የሚጠቀማቸው አንዳንድ ነገሮች ራሳቸው መልሰው ኢኮኖሚው ላይ ሌላ ጫና የሚፈጥሩ ነገሮች ናቸው። ለምሳሌ የነዳጅ ከፍተኛ የሆነ የዋጋ ድጎማ ያደርጋል መንግስት ያደርግ ነበረ ነዳጅ ላይ። ግን እሱን ቀስ በቀስ ፌዝ አውት ማድረግ ወይ ደግሞ ማቆም ይፈልጋል። ልክ የነዳጅ ዋጋን ላይ በሁለት ዙር ጭማሪ ሲደረግ
የእንቁላል ዋጋም የጤፍ ዋጋም የሁሉም ነገር ነዳጅ የማይጠቀም ነገሮች ሁላ ምናልባት ከክፍለ ሀገር የሚመጡ የትራንስፖርት ዋጋ ይጨመርባቸዋል። ከተማ ውስጥ ለሚጣል እንቁላል ዋጋ ይጨምራል። ከተማ ውስጥ የሚሸጥና የሚመረት ነገር ወይ ሰርቪስ ይጨምራል። እና መንግስት ራሱ አስተካክላለሁ ብሎ ያመጣቸው ነገሮች በጣም ከፍተኛ የኢኮኖሚ ጫና እያመጡ ነው። እና የዛ ነጸብራቅ ይመስለኛል አሁን ከነና ደግሞ ትግራይ ላይ የምናየው ግጭት። በጀት ይፈልጋል፣ ምክንያቱም መከላከያ ሰራዊት ወደዛ ስታሰማራ መሳሪያ ይፈልጋል፣ ምግብ ይፈልጋል፣ ብዙ አይነት ነገር ይፈልጋል። እና ያ ከየትም አይመጣም፣ ካለው ከኢኮኖሚ ላይ ተቀንሶ የሚወጣ ወጪዎች ናቸው። እና እነዚህ ነገሮች ሲጨማመሩ ኢኮኖሚው ጫና ውስጥ እንደገባ በደንብ ያሳያል። የዛ ነጸብራቅ ይመስለኛል አሁን ኢትዮጵያም ዓለም አቀፍ እንትኖች ላይ ወይ ዓለም አቀፍ የብድር ተቋማት ላይ ወይም ግለሰቦች ጋር ያለውን ነገር ከባድ እንደሆነና ነገሮች እየተወሳሰቡ እየከበዱ እንደሄዱ ለማየት እየተቻለው። ምንድን ነው አሁን የብድር መክፈያ ወለዱ አነስ ባለበት ጊዜ ግን መበደር ጥሩ ነው ብልጠት ነው የሚባለውስ? አዎ፣ ግን ላይክ አሁን እኮ አንድ መመዘኛው እነዚህን ፊች ኤስኤንፒ ሙዲ የቀነሱት እሱን ለመበደር እንዲያሸግር ነው የሚያደርገው። አዲስ ለመበደር እንዲያሸግር ነው የሚያደርገው። ሶ እሱም አብሮ እየተጎዳ ነው። አንድ አይ ቲንክ ለሬኮመንድ ለማድረግ ወይም ደግሞ ምን መደረግ አለበት ለሚለው የሚያሸግረው ምንድን ነው? አንዳንድ አሁን ለምሳሌ ከበጀት ዴፊሲት መንግስት ድሮ ብር ያትም ነበረ፣ እሱ የቀነሰ መጥቷል። የልማት ድርጅቶች የሚበደሩት የቀነሰ መጥቷል። እና ብዙ የሚባሉትን ነገሮች ባለፈው ዓመት ሁለት ዓመት እያስተካከሉ የመጡ ይመስላል። አይኤምኤፍም የዓለም ባንክም ረጅም ጊዜ ሲመክር የነበረው የብር ትክክለኛ ዋጋው አይደለም የሚንጸባረቀው፣ መንግስት የሚያስቀምጠው ትክክለኛ ዋጋው አይደለም፣ ወደ ትክክለኛ ዋጋ መሄድ አለበት የሚለው ላይም እሱ ላይም እየተንቀሳቀሱ ይመስላሉ። ምክንያቱም ያው የብር ዋጋ በጣም እየቀነሰ ነው የመጣው እና እሱን ያህን ዋጋ በስነ ስርዓት ሪፍሌክት ለማድረግ እየተደረገ ያለ ነገር ነው። እና ብዙ ጊዜ እኛ የምንመክራቸውን ነገሮች እንደዚህ አይነት ነገር ሲኖር ወይም ስንመክራቸው የነበርናቸውን ነገሮች የሚቀበሉ ፖሊሲ ሜከሮች ይመስላሉ፣ ወይም አሁን ያለው ፖሊሲ እንደዛ ይመስላል። ከዚህ በኋላ ምን መደረግ ያለበት የሚለው የትንሽ እንትን ነው። በብዛት ያለው አንደኛ ከአበዳሪዎቹ እጅ ነው። አንደኛው ትልቁ ችግር ይሄ አሁን አዲስ ሀገሪቷ ልትጠይቅ ትችላለች የተባለው የኮመን ፍሬምወርክ የሚባለው አሰራር እስካሁን ድረስ ግልጽ አይደለም። እንዴት እንደሚሆን ይሰራል አይሰራም ግልጽ አይደለም። ምክንያቱም የኢትዮጵያ ሁለተኛ ሀገር ነች ስትጠይቅ እንደዚህ አይነት ነገር። የመጀመሪያው ሀገር ቻድ ነች። ቻድ ከአንድ የግል አበዳሪ አንድ ትልቅ የግል አበዳሪ ብቻ ነው ያላት፣ ዩሮ ቦንድ የላቸው። የኢትዮጵያ የዩሮ ቦንድ አለ፣ የግል አበዳሪዎቹ በዛ ያሉ ናቸው። ወደ 3.3 ቢሊዮን ዶላር የሚሆነው ብድር የሚመጣው ከግል አበዳሪዎች ነው። ከዛ ውስጥ 1 ቢሊዮን ዶላሩ ዩሮ ቦንድ ነው። ሶ የዓለም ላይ የሚሸጥ ቦንድ ያላት እስካሁን የኔ ጠየቀች ሀገር ኢትዮጵያ ነች። ሶ ምን እንደሚመስል ምን ያህል ሊስማሙ እንደሚችሉ እነዚህ አበዳሪዎች ብድር ለመቀነስ እስካሁን ድረስ ግልጽ አይደለም። ሰው እሱ እስኪጠራ ቢያንስ ከኢትዮጵያ መንግስት በኩል መደረግ የሚችሉ ነገሮች ያን ያህል በጣም ብዙ አይደሉም። ግን ያው አንዳንድ ሬኮመንድ ያደረግናቸው ነገሮች አሉ። ለምሳሌ እንደዚህ የዓለም ባንክ እንደገና ደግሞ የኢዩ የአውሮፓ ህብረት፣ አሜሪካ የመሳሰሉ ሀገሮች የብድር በብዛት የሚያበድሯቸው የሚሰጧቸው የሚያገዟቸው ሀገሮች ከራሳቸውን የዲሞክራሲያዊ የሂውማን ራይትስ የመሳሰሉ ነገሮች ለመቀበል ዝግጁ። ምክንያቱም የኢኮኖሚና ርዕዮተ ዓለም የሆነ ተያይዞ የሚሄዱቸው ነገሮች አሉ። ስለዚህ እና አንዳንድ ደግሞ የኢትዮጵያ ከእንደነዚህ አይነት እንትኖች ጋር የተፋጠጠችባቸው እንትኖች አሉ። ለምሳሌ አውሮፓ ህብረት ወደ $107 ሚሊዮን ሰስፔንድ አድርጓል ወይም ደግሞ አስተላልፏል ኢትዮጵያ ላይ። ሶ ይሄ አሁን ሌላ አንድ የሚጎዳ ነገር ነው። $107 ሚሊዮን
ኢትዮጵያ ውስጥ ወደ ኢትዮጵያ በሪዘርቭ በኩል ያዘ የሚችል ነው የቀረው እና እንደዚህ አይነት ነገሮችን ኢሜጅን ማስተካከል ለኢኮኖሚም ብቻ ሳይሆን ለሀገሪቷም ለፖለቲካውም ጥሩ ነው ግን ለኢኮኖሚውም ሊያግዛቸው የሚችል ነገሮች አሉ። አው ሌላው ቀበቶን በማጥበቅ በኩል ስካውን ጥሩ የተደረገ ቢሆንም አይ ቲንክ መንግስት እዛ ላይ የበለጠ ማድረግ የሚችል ይመስለኛል። በተለይ እንደዚህ በየስብሰባው በያበሉ እንደዚህ የሚወጡትን የመንግስት ወጪ ኮስትን የመቆጣጠር ነገር ላይ ምክንያቱም ያ በመንግስት እጅ ያለ ጉዳይ ነው እና እዛ ላይ ጠንከር ብሎ you know ቀበቶን አጥብቆ ወጪ ቅነሳ በተቻለ መጠን ስካውን ጥሩ ነው ግን የበለጠ ማድረግ የሚቻል ይመስለኛል። ያው የመርጫ ጊዜ ሲሆን ብዙ ጊዜ ኢትዮጵያ መንግስቶች አሽክራሉ በዚህ ነው እንግዲህ